በስማል ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች የእናታችን የቅድስተ ቅዱሳን የንጽህተ ንጹሃን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ እንደምን ዋላችሁ እንደምን ሉል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን ቅድስተ ቅዱሳን ንጽህተ ንጹሃን ድንግል ማርያም ረዴቷን በረከቷን ታሳድርብን ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን አሚን! በመወለዱም ብዙዎች ደስ ይላቸዋል ክፍል አንድ ትናንት የጻድቁ የአባታችን የአቡነ ተክለ ሃይማኖት በአለ ልደትን በተመለከተ የተነሳነበት የተማማርነበት እርሳችን ነው ክፍል ሁለትን ዛሬ እናያለን ቅዱሳን ሲወለዱ ለቤተሰብ ብቻ አይደለም ቅዱሳን የተገኙት ለዓለም ሁሉ ነው ለዚህ ጨለማ ለሆነው ዓለም በሽተኛ ለሆነው አለም መዳኒት ሆነው ጨለማ ለሆነው አለም ብርሃን ሆነው አዎ ለማቃናት የራቀውን ለማቅረብ ጣወት የሚያመልከውን ወደ እግዚአብሔር ወደ አምልኮት እግዚአብሔር ለመመለስ ለዚህ ነው በመወለዱ ብዙዎች ደስ ሲላቸዋል ጻድቁ በመወለዱ ብዙዎች ደስ ይላቸዋል! ብዙዎች ደስተኞች ይሆናሉ ብዙዎች ሐሴት ያደርጋሉ ህመምተኞች ይፈወሳሉ በጨለማ ውስጥ የነበሩ ወደ ብርሃን ይወጣሉ አው ርቀው የነበሩት ይቀርባሉ ስለዚህ ቅዱሳን የሚወለዱት ለጊዜው ቤተሰብ ይደሰታል አቶ የነበረውን አዎ ልጅ አጥተው በመጨነቅ በማዘን በመጸለይ እግዚአብሔርን በደጅ በመጽናት የነበሩ ወላጅ እናትና አባት ደስ ይላቸዋል ፍጻሜው ግን ለሁሉም ሰው ነው አማኝ ለሆነው ሁሉ ነው አዎ ጻድቁ አባትነታቸው ለሁሉም ነው ክርስቲያን ለሆነው ሁሉ ነው ላመነው ሁሉ ነው አዎ በጸሎታቸው በምልጃቸው ለሚተማመነው ሁሉ ነው ስለዚህ መጥመቀ መለኮትም ለጊዜው ለቅዱስ ዘካርያስና ለቅዱስ ኤልሳቤት ነበር ደስታው ነገር ግን ለብዙዎች አ ነሱ ስመቀርበት መንግስተ ሰማያት ንሳግቡ ሰማያት ቀርባለችና ግቡ እያለ ርቀው የነበሩት ቀርበው ኃጢያታቸውን በደላቸውን ጥፋታቸውን እየተናዘዙ የንስሐ ጥምቀት ያጠምቃቸው ነበረ ይላል ለጊዜው ደስታው ለነሱ ነው ፍጻሜው ግን ለሁሉ ነው ላመነው ሁሉ ነው ቅዱስ ጸጋዛብ ና ቅድስት እግዚአብሔርያም ለጊዜው ደስታው የነሱ ነው ፍጻሜው ግን ለሁላችንም ደስታ ነው የሁላችንም ተስፋ ነው አዎ ስለዚህ ክፍል ሁለትን እናያለን እግዚአብሔር አምላካችን እንዲያስተምረን እንዲመክረን እንዲገስጸን የእሱ መልካም ፈቃድ ይሆንልን እንደተለመደው ወገኖቼ ሀገራችንን ሰላም ያድርግልን ጻድቁ አባታችን በምልጃው በጸሎቱ ቅድስተ አገራችን ቅዱሳንና ወነ ተክለ ሃይማኖት የተገኙባት እነ ቅድስት ክርስቶስ ሰምራ የተገኙባት እነ ቅድስት ፍቅርተ ክርስቶስ የተገኙባት እነ ቅድስት ወለተ ጴጥሮስ የተገኙባት አ ቅዱስ ጆርጊስ ዘጋ ስጫ የተገኙባት የተወለዱባት ቅድስታ ሀገራችንን ሰላም ያድርግልን ሊቁ ቅዱስ ያሪድ የተገኘባት ቅድስተ ሀገራችንን ሰላም ያድርግልን ወገኖቼ የኛን ኀጢአት የኛን በደላ ይመልከትብን የቅዱሳን አባቶቻችንን ንባ የቅዱሳን አባቶቻችንን ጸሎት የቅዱሳን አባቶቻችንን ምልጃ ልመና ጸሎት የእነሱን ቃል ኪዳን ተመልክቶ ሀገራችንን ሰላም ያድርግልን ወገኖቼ አዎ እንደሚሆነው ሰይጣን ጠላት ዲያብሎስ እንዳወጀብንማ ቢሆን እኮ እንጠፋ ነበረ እስካሁን ጠፍተን ነበር ወገኖቼ የነሱ ቃል ኪዳን ነው ሀገሪቱን የያዛት የእነሱ ጸሎት ነው ሀገሪቱን የያዘው እንደተዘራው ዘር የከፋት ዘር የተንኮል ዘር የዘረኝነት ዘር አ የውሸት የትርክት ዘር ተዘርቶ ተዘርቶ ያነው ነው እየታጨደ ያለው ያነው ወገኖቼ ወገኖች እየታጨደ ያለው ክርስቲያኑ እየተለየ ኦርቶዶክሱ እየተለየ አዎ ከሆነ ብሔር ጋር አያይዘው ኦርቶዶክሱን የሚገሉት ለዚህ ነው ያልሆነ ትርክት ያልሆነ ውሸት አዎ ስለተነገረ ያ የተዘራው ዘር ነው ዛሬ እየታጨደ ያለው እና ወገኖቼ የአባቶቻችን አምላክ የእነሱ ቃል ኪዳን ነው እየጠበቀን እና ክርስቲያኖች ታስፋ ሳንቆርጥ መጸለይ ይኖርብናል ወደ እግዚአብሔር መጸለይ ያስፈልጋል ስለዚህ አሁንም ሀገራችንን ሰላም ያደርግልን ክፍል ሁለትን እናያለን። ጻድቁ ቅድስት እግዚአብሔርያ ከሞቶሎሚ ምርኮ በኋላ ሊቀ መላአኩ ገናናው መልአክ ደረሰላቸው በየወሩ መታሰቢያውን ያደርጋሉ መታሰቢያውን በሚያደርጉበት ቀን መጋቢት አስራ ሁለት ነበር ይሄ የተፈጠረው ይሄ አደጋ የደረሰው ይሄ መከራ የመጣው እግዚአብሔር ግን ወገኖቼ ለበጎ ነው የሚያደርገው ፈተና ሲመጣ አንዳንድ ጊዜ ወገኖቼ ምርር ብለን ለመቀበል ተቸግረን ወደ እግዚአብሔር ለይ ይልቅ እግዚአብሔርን ከመማፀን ይልቅ አው እግዚአብሔር እኮ ገኖቼ ብርቱዎች እንድንሆን እኮ ነው ጠንካሮች እንድሆን እንድንሆን እኮ ነው ወርቅ ወርቅነቱ የሚታወቀው ሲፈተን ነው በሳት ተፈትኖ ነው በሳት ተፈትኖ ወርቅነቱ ነጥሮ ወጥቶ ወርቅ የሚባለው ለጌጥ እና ለተለያዩ ነገሮች የሚውለው መጀመሪያ አዎ መጀመሪያ ነጥሮ ወጥቶ ነው ክርስትናም እንደዚህ ነው ፈተና ሲመጣ አንዳንድ ጊዜ ወገሮቼ መሸከም ያቅተናል መቆም ያቅተናል መጸለይ ያቅተናል በእምነት መጽናት ያቅተናል ቅዱሳንን እንመልከት ከዚህ በዓል ከዚህ ከነዚህ ቅዱሳን ምንድን ነው ምንማረው ጽናትን ነው የእምነት ጽናትን ፈተና ደግሞ ፈታኝ እስካለ ድረስ ፈተና አለ ፈተና አለ ወገኖቼ እየጾምን ልንፈተን እንችላለን እየጸለይን ልንፈተን እንችላለን እያስቀደስን ልንፈተን እንችላለን እየመጸወትን ልንፈተን እንችላለን ነገር ግን ፈተናውን መሸከም መቻል አለብን መቆም መቻል አለብን በእምነት መጽናት መቻል አለብን ይህንን ነው ያየ ነው ከቅድስት እግዚአርያና ከቅዱስ ዛብ ወገኖቼ በእምነት ስለ ቅዱስ ቅዱስ ዛብ ባህሩ ድንኳን ሁኖ ቅዱስ ሚካኤል ጠበቃቸው ጠበቀው ቅዱስ እግዚአብሔር አስተማረከች ከሷ ጋር ቅዱስ ሚካኤል ነበረ እየጠበቃት አዎ እየመገባት እንዳይረባት እንዳይጠማት እያረካት እየጠበቃት ለሷ ይታያታል ለነሷ ይታያቸው አይዞሽ ይላታል እኔ ከአንቺ ጋር ነኝ እኔ ከአንቺ ጋር ስለሆንኩ ያ ያረክሰኛል ብለሽ የምትሰጊው ሰው አረክስሽም አይዞሽ ይላት ነበረ። በመጨረሻም ትናንት እንዳየ ነው ሞቶሎሚ አረመኔው ጣወት አምላኪው በጣወት አስመልኮ በቤተ መንግስት አንግሶ ሊያገባ ሲዘጋጅ ነበረ እንግዲህ ቅዱስ ሚካኤል ነጥቆ እሱን ንቡ ልብ አድርጎ በሞትና በህይወት መካከል ሁኖ የሚናገረውን የማያቅ ሆኖ ኖረ ይላል ወገኖቼ ቅዱሳንን የሚቃወሙ ሁሉ የሚናገሩትን አያውቁም የሚሰሩትን አያውቁም የሚያደርጉትን አያውቁም ቅዱሳንን የሚሳደቡ የሚሳለቁ ሁሉ እንቡዘ ልብ ናቸው በሕይወትና በሞት መካከል ያሉ ሰዎች ናቸው አባታችን አብርሃምን እግዚአብሔር ምንድን ያለው ኦሪዘ ፍጥረት ምዕራፍ አስራ አምስት ቁጥር አራት ጀምራችኋ ቁጥር አምስት ላይ አብርሃምን አንተን የሚባርኩ የተባረኩ ናቸው አንተን የሚረግሙ የተረገሙ ናቸው አንተን የሚቀድሱ አንተን የሚያከብሩ አንተን ከፍ ከፍ የሚያደርጉ የከበሩ ናቸው አከብራቸው አለው ከፍ ከፍ አደርጋቸው አለው የብዙዎች አባት ትሆናለህ ነው ያለው ለአብርሃም የተነገረው ቃል ለሁሉም ቅዱሳን ነው ወገኖቼ ቅዱሳንን የሚያከብር ሁሉ ይከብራል ቅዱሳንን የሚነቅፍ ሁሉ ይነቀፋል አዎ አደጋ ያጋጥመዋል ስለዚህ ሞተ በሞትና በህይወት መካከል ሆኖ እንቡዘ ልብ ሆነ እንቡዘ ልብ ማለት የሚናገረውን የማቅ ማለት ነው ቅዱሳንን የሚነቅፉ ሁሉ የሚናገሩትን አውቁ አውቁ ከዚህ በኋላ ቅዱስ ሚካኤል በክንፉ ታቅፎ ጸጋዛብ ቤተ ክርስቲያኑን ቤተ መቅደሱን የሚያጥንበት ቤተ መቅደስ ውስጥ ወስዶ ቅድስት እግዚአብሔርን አስቀምጦ በመቋማ ንስት ሴቶች በሚቆሙበት እዛ ላይ አሳረፋትና እሷ እያየች ይላል ይሄ ነው ወገኖቼ እሷ እያየች አረገ ይቀመላኩ ቅዱስ ሚካኤል ለሁላችን ይድረስልን ወገኖች ብዙ የተቸገርን ሰዎች አለ ብዙ ግራ የተጋባን ሰዎች የእግዚአብሔር እጅ ያስፈልገናል አዎ የእግዚአብሔር በረከት ያስፈልገናል የቅዱሳን በረከት ያስፈልገናል የቅዱሳን መላእክት ረዲየት በረከት ያስፈልገናል እርዳታ ያስፈልገናል ወገኖቼ ከዚህ በኋላ ቅዱስ ጸጋ ማይጠንቱን እያጠነ ቤተ መቅደሱን ሁሉም ሰው ተማርኳል ተደብቀው ተሸሽገው የቀሩ ሰዎች ደግሞ መውጣት አይችሉም በየቤታቸው ተደብቀዋል መውጣት አይችሉም ስጋት አለባቸው ፍርሃት አለባቸው ክፉ ዘመን ክፉ ነው ወገኖች ጸጋ ብቻውን ቤተ መቅደሱን አጥኖ ሲወጣ ቤተ መቅደሱን አጥኖ ወደ ቅድስቱ ሲዞር አንዲት ልብሰ መንግስት የለበሰች አዎ የተከናነበች ሴት የቤተ መንግስት ልብስ የለበሰች ነገር ግን አጃቢ የሌላት አንዲት ሴት አየ ተመለከተ ይላል እዚህ ጋር ነው ያቆም ነው ትናንት ተመለከተ እየተገረመ እየተደነቀ የቤተ መንግሥት ልብስ የለበሰች ሴት አጃቢ የቤተ መንግስት ሰው ከየት መጣች ብሎ እያደነቀ ወደ ቤተ መቅደሱ ዙሮ ገብቶ ተመልሶ ኪዳኑን አድርሶ ጸሎቱን አድርሶ ሲወጣ እሱ በወንዶቹ በካህነቱ መውጫ ወጥቶ አውደ መረት ላይ ሲወጣ እሷም ደግሞ በሴቶች መውጫ ወጣችና አውደ መረት ላይ ተገናኙ ይላል አላወቃትም አላወቃትም ተመልከቱ ወገ የእግዚአብሔርን ቸርነት ተመልከቱ እሱ ተስፋ ቆርጧል በዚህ ኮሃን እግዚአብሔር በዚህ ጊዜ ባላሰበበት ሰዓት በእንደዚህ ያለ ግርማ በእንደዚህ ያለ ሁኔታ ትመጣለች አላለም አላሰበም ነገር ግን ይጸልያል ተስፋ አልቆረጠም እኔን እንደጠበቅከኝ ቅዱስ ሚካኤል ሆይ እሷንም ጠብቃት እኔን ታሪኬን ቀይረህ ከባህር ጠብቀህ ህይወቴን አቆይተህ ወደ አገልግሎቴ እንደመለስከኝ አገልጋይህንም አዎ ጠብቃት ወደ ቤቷ መልሳት እያለ ይጸልይ ነበረ ይላል ከዚህም በኋላ ነበር እንግዲህ አውደ ምረቱ ላይ አያትና እቴ የቤተ መንግስት ልብስ ለብሰሻል ነገር ግን ተከታይ አጃቢ የለሽም የቤተ መንግስት ሰው ትመስያለሽ ያለ አጃቢ ያለ ሰው ብቻሽን እንዴት ተገኘሽ አላት ጸጋዛ ቅድስት ትግዛሃሪያ እሷም እኔማ የመጣሁት አዎ እዚያ አንድ ሰው ሚስቱ ተማርካ ሞቶሎሚ የሚባል ንጉስ ማርኮ ወስዷታል ሲባል ሰምቼ ለሱ ሚስት ልሆነው ብዬ ነው የመጣሁኝ አለች አውቃ ነው አይ እሱ እንደዚህ ያለ ሐሳብ የለውም አ ካህን ነው ካህን ደግሞ አንድ ሚስት ነው የሚያገባው ሚስቱ ብትማረክም እግዚአብሔር ከምርኮ መልሶ እንዲያመጣለት ይጸልያል አዎ ታምር የእግዚአብሔርን ኃይል ይጠባበቃል እንጂ እንደዚህ ያለ ውስጥ አይገባም ማለት ከተማረከች እንዴት ልትመጣ ትችላለች አለች እግዚአብሔር ማድረግ ይቻለዋል ታሪክ ቀያሪ ነው እሷን ከተማረከችበት ቀርቶ ከሙታን አስነስቶ ማምጣት ይቻለዋል አላት የሞተውን ሰው አስነስቶ ማምጣት ይቻለዋል አምላካችን አላት የእምነቱን ጽናት አየችና እሱኑም ላለማስደነገጥ ክንንቧን አወለቀችና እኔ እግዚሃርያ ባለቤትህ አዎ እግዚአብሔር ነኝ አለች ሁለቱም ተቃቅፈው አለቀሱ የደስታ ንባ ነበር ወገኖቼ የደስታ ንባ አለቀሱ አውደምረት ላይ ብቻቸው ናቸው ሰው የለም ተማርኮ ሂዷል የቀረውም በየቤቱ ተደብቋል በየዋሻው ተደብቋል እነዚህ ሰዎች ሁለቱ ባልና ሚስት ተያይዘው አለቀሱ ይላል የደስታ ንባ ነበረ አንዳንድ ጊዜ እኮ ወገኖች የደስታ ንባ ሰዎች ደስ ሲላቸው የደስታ ንባ ያለቅሳሉ እግዚአብሔር ያደረገላቸውን አዎ እግዚአብሔር ለካ ታሪክ ቀያሪ ነው ለካ ፈተናው ለበጎ ነገር ነበረ ፈተናው ለካ ለዚህ ነበረ ፈተናው ለካ በእምነት እንድንጸና ነው ፈተናው ለካ የበለጠ እሱን እንድናመሰግን ነው ብለው አመሰገኑት ይላል ፈጣሪያቸውን ተያይዘው እያለቀሱ እያነቡ እግዚአብሔርን አመሰገኑት ይላል እግዚአብሔርን አመሰግኑት ፈጣሪያቸውን አመሰግኑት የመላኩን ተራዳይነት የእግዚአብሔርን ቸርነት አመሰገኑ ተያይዘው ወደ ቤታቸው ሄዱ መጋቢት መጋቢት 23 ከዚህም በኋላ ወተዚያ ነው ያቲው ለእግዚአብሔር የእግዚአብሔርን ቸርነት ርስ በርሳቸው እሷ ለሷ የተደረገላትን እሱም ለሱ የተደረገለትን እግዚአብሔር እንዳልተለየው ገናናውን መልአክ ቅዱስ ሚካኤል ልኮ እግዚአብሔር ከአደጋ እንደጠበቀው ባህሪቱ ድንኳን ሆናው ሶስት ማለት ሶስት ሌሊት አድሮ ከዛ ወጥቶ ወደ አገልግሎቱ እንደመለሰው ቅዱስ ሚካኤል ተገልጾ እንዳነጋገረው ነገራት ለሷ የእግዚአብሔርን ቸርነት ተነጋገሩ ይላል እሷም ከሱ ከተለየች ጊዜ ጀምሮ የእግዚአብሔር መልአክ እንዳልተለያት ርሃብ የሚባል እንኳን እንዳረባት የውሃ ጥማት የሚባል እንዳልጠማት የእግዚአብሔር በረከት የእግዚአብሔር ቸርነት ከእሷ ጋር እንደሆነ አንድም ነገር እንዳልደረሰባት የእግዚአብሔርን ድንቅ ስራ ነገረችው ይላል እሱም ደስ አለ እሷም ደስ አላት አዎ የእግዚአብሔርን ድንቅ ስራ ተነጋገሩ ወገኖቼ እግዚአብሔር እኮ ወገኖቼ ብዙ ነገር አድርጎልናል እኮ ለእያንዳንዳችን ህይወት እኮ ከፊት ከፊት እኮ ቀድሞናል ታሪካችንን እኮ ቀይሯል በእያንዳንዳችን ህይወት እኮ በእያንዳንዳችን መስመር በእያንዳንዳችን በየግላችን እኮ ወገኖቼ በሕይወታችን ውስጥ እግዚአብሔር ደርሶልናል አዎ ይሄ ነበረ ስለዚህ ቅድም እንዳልኳቸው አመሰገኑት ለካ ለበጎ ነበረ የአንተ ቸርነት ለካ የበለጠ ለካ በእምነታችን እንድንጸና አንተን የበለጠ በበለጠ እንድናመሰግን ነው ለካ ይህ ሁሉ ፈተና የመጣብን ለበጎ ነው ለካ ብለው አመሰገኑት ይላል ወገኖቼ ፈተና ለበጎ ነው ለበጎ ነው ብሎ መቀበል ያስፈልጋል ቅዱሳን በደስታ ነው ፈተና የሚቀበሉት አዎ ከዚህም በኋላ ቅዱሳ አሁነ ተክለ ሃይማኖት መጋቢት ሀያ አራት ቀን ተጸነሰ ይላል ተጸነሰ ግሩም ነው ወገኖቼ በዚህ ጊዜ ነበረ በራይ እግዚአብሔር ራይ ያሳያቸው ቤታቸው ውስጥ ምሰሶ። የብርሃን ምሰሶ ተተክሎ ልክ ያይቆብ ሸሽቶ ወደ ወደ አጎቱ ወደ እናቱ ወንድም ወደ ላባ ሲሄድ ከወንድሙ ጋር ከኤሳው ጋር ተጣልቶ ሎዛ ቤተልሔም ላይ ተኝቶ መሰላል ከምድር እስከ ሰማይ ድረስ ጫፏ ላይ ደግሞ ዙፋን ዘርግቶ ጫፏ ላይ እግዚአብሔር ዙፋን ዘርግቶ ተቀምጦ አየው በዛ ላይ ላይም በመሰላለሏ መላይክት ሲወጡ ሲወርዱ ተመለከተ ተመለከተ ይህንን ዘይት አፈሶበት ይቺ ቤተ እግዚአብሔር ትባል ብሎ ድንጋይ ተክሎ ሀውልት ተክሎ ዘይት አፍሶባት ወደ አጎቱ ወደ ላባ ሄደ ይላል ኦሪዝ ዘፍጥረት ምዕራፍ 28 ቁጥር 1 12 ጀምረን ስናነበው ይሄንን ነው እናገኘው ወገኖቼ ቅዱስ ጸጋዛምና ቅድስ ትግዛሃርያም ሌሊት ቤታቸው ውስጥ ምሶሶ ኢብራሃም ምሶሶ ተተክሎ ጫፉ ሰማይ ደርሶ እዛ ጫፍ ላይ አይዋፍ የተለያዩ እንትሎች ሰፍረውባት ሰፍረውበት ለዛ ምሰሶ ለዛ ብርሃን ነገስታት ሲሰግዱ ጳጳሳት ሲሰግዱ ለዓለም ሁሉ ያምሰሶ ሲያበራ አዩ ይላል ያዩትን እሷ ማየች እሱ ማየ ቅዱስ ሚካኤል ተርጉሞላቸው አዎ ዛሬ በማይፀንሽ ተጸነሰው አዎ የዓለም ብርሃን ነው አዎ የዓለም ብርሃን ነው ብሎ የቅዱስ አባታችን የአቡነ ተክለ ሃይማኖትን ቅድስናውን ንጽህናውን ድንግልናውን አብስሮ ቅድስ ትግዚሃርያን አብስሮ ህልማቸውንም ተርጉሞላቸው ከዛም በኋላ እግዚአብሔርን እያገለገሉ እሱም ቤተ መቅደሱን እያገለገለ እሷም ያገለገለች ከዛም በኋላ ታሳስ አስራ ማን ነው ታሳስ ሀያ አራት ቀን ቅዱስ አባታችን አቡነ ተክለ ሃይማኖት ዛሬ የምናከብረው በዓል ዛሬ የምንናጋግረው በዓል ዛሬ የተሰበሰብንለት በዓል ቅዱስ ተክለ ሃይማኖት ተወለደ ማለት ነው በተወለደ በሶስተኛው ቀን እንግዲህ በጣም የሚገርመው የቅዱሳን ጸጋቸው በተወለደ በሶስተኛው ቀን እግዚአብሔርን አመሰገነ ይላል ከናቱ እቅፍ ወርዶ አህዱ አብ ቅዱስ አህዱ ወልድ ቅዱስ አሃዱ ውቱ መንፈስ ቅዱስ ብሎ ማለትም አንዱ አብ ቅዱስ ነው አንዱ ወልድ ቅዱስ ነው አንዱ መንፈስ ቅዱስ ቅዱስ ነው ብሎ ፈጣሪውን አምላኩን አመስግኗል ማለት ነው ተመልከቱ በተወለደ በሶስተኛው ቀን ማለት ነው አዎ ቅዱስ ዮሐንስ መጥምቀ መለኮት እኮ ከእናቱ ማይፀን ሁኖ እኮ አመስግኗል እኮ መቤታችን ቅድስት ድንግል ማርያም ኤልሳቤጥ ዘመድሽ እንኳን ከጸነሰች ይሆንሆ ስድስት ወር ሁኗታል ብሎ ሊቀ መልአኩ ቅዱስ ገብርኤል ሲነግራት ለመቤታችን ሲያበስራት ይህን ከሰማች በኋላ መቤታችን ወደ ኤልሳቤት ሄደች ይላል ኤልሳቤጥን ልትጠይቃት አ በመልአኩ የሰማችውን ባይኗም ሄዳ ልታረጋግጥ ወደ ኤልሳቤጥ ወደ ዘመዷ ወደ ባልቴቷ ወደ ሽማግሌዋ ሄደች መቤታች ኤልሳቤጥ ታዲያ መንፈስ ቅዱስ ደግሞ በኤልሳቤጥ ላይ ሞላብላት ይላል ሞላባትና ኤልሳቤት ደግሞ ምስጢል ተገለጸላት የጌቴናት ወደ እኔ ትመጪ ዘንድ ተመልከቱ ደስ ይላል ወገኖቼ ቅዱሳን ጸጋ የጌታዬ ናት ወደ እኔ ትመጪ ዘንድ እኔ ማነኝ አለች እኔ ማነኝ ገና ጌታ እኮ አልተወለደም መልአኩ ገና እንዳበሰረው ነው ማን ገለጸላት ለኤልሳቤት መንፈስ ቅዱስ እጅታይናት አለች ወደ እኔ ተመጪ ዘንድ እንዴት ይሆናል እኔ ማነኝ አዎ አንቺ እኮ ከበርሽ ነሽ ንድት ነሽ ክብር ትነሽ እኔ ወደ አንቺ መምጣት ነበረብኝ እንጂ አንቺ ወደ እኔ መምጣት አልነበረብሽም የጌታዬናት ነሽ ብላ መንፈስ ቅዱስ አናገራት ይላል መንፈስ ቅዱስ ገለጸላት ለሁላችን ይግለጽልን ወገኖች ከዛስ አዎ እሷ ይህን ስትናገር ይህንን ስትናገር ይህን ስትመሰክር በመሀይ ያለው የስድስቱ ወር መጥምቀ መለኮት ልጇ በመሀይ ያለው የስድስት ወር የሆነው ፅንስ ደግሞ ዘለለ ይላል ተመልከቱ ለምንድን ነው የዘለለው ቅዱሳን ከእናት መሀይ ጀምረው ነው ምስጋና የሚጀምሩት ከእናት ማይፀን ጀምሮ ቅዱስ ያሪድ ሰገደ ብሏል ለጌታችን መቤታችን ማይፀን ላለው ሰማይና ምድርን ለፈጠረው ለጌታችን ለኢየሱስ ክርስቶስ ለፈጣሪው ሰግዷል ከእናቱ ማይፀን ሆኖ ከእናቱ ሰግዷል ለመቤታችን የጸጋ ስግደት አዎ ዘለለ አመሰገነ ለፈጣሪው የባህሪ ስግደት ለድንግል ማርያም ደግሞ የጸጋ ስግደት ሰገደላት ይላል አዎ ቅዱሳን ከናት ማይፀን ጀምረው የተመረጡ ናቸው የተመረጡ ናቸው ወገኖቼ ስለዚህ አዱ አብ ቅዱስ በተወለደ በሶስተኛው ቀን አንዱ አብ ቅዱስ ነው አንዱ ወልድ ቅዱስ ነው አንዱ መንፈስ ቅዱስ ቅዱስ ነው ብሎ አመሰገነ ፈጣሪው ለምስጋና ነው የተፈጠረው ቅድስት ቅዱስ ተግዛሪያ እጇን ባፏ ላይ ጫነችና ገረማት ገረማት ይሄ አባባልኮ የአባትህ ነበረ የአባትህ ምስጋና ነው እንዲህ ብሎ የሚያመሰግን አባትህ ነው ቅዱስ ጸጋዛብ ካህኑ አንተ አሁን ምትፈልግ መፈለግ የነበረ ብጡት ነበረ እንዴት ለምስጋና በቃ አብላ እጇን አፏ ላይ ጫነችና እግዚአብሔርና መሰገነች ይላል ክብር ምስጋና ለርሱ ይሁን ወገኖቼ ክብር ምስጋና ለርሱ ይሁን እሷ አመሰገነች እግዚአብሔርን የእግዚአብሔርን ድንቅ ስራ አየች አመሰገነች እግዚአብሔር በሆሳና በተናቀቹ ባህያዋ ላይ ተቀምጦ ሲመሰገን እግዚአብሔር ምስጋና የባህሪው የሆነው እግዚአብሔር ሲመሰገን ሰዎች ሲያመሰግኑ ልብሳቸውን እያነጠፉ ዘንባባ ይዘው ሲያመሰግኑ ተመልከቱ ሕፃናት ከእናታቸው ጀርባ እየወረዱ ሲያመሰግኑ አይሁድ ቀንተው በቤተ መቅደሱ አካባቢ የነበሩ በሽተኞች አንካሶች እየዳኑ አብረው ዘንባባ ይዘው ሲያመሰግኑ አይሁድ ምቀኞች ቅናት ያዛቸው ተቆጡ ይላል ተናደዱ ይህ ሁሉ ምስጋና ምንድን ነው ይህ ሁሉ ምንድን ነው አትመልከትም ተመልከት እስቲ ተውበላቸው አሉት ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ለርሱ ይሁንና እንደዚህ ነው የሚለው ማቴዎስ ወንጀል ምዕራፍ 21 ቁጥር 16 ጀምሮ እነዚህን ተቆጥተው እነዚህን የሚሉትን አትሰማምን አሉት ጌታችን መድኃኒታችን ኢየሱስ ክርስቶስን ነው እንደዚህ የሚሉት የሚሉትን አሰማምን አሉት ኢየሱስም እሰማለሁ ከህፃናትና ከሚጠቡት አፍ ምስጋናን ለራስህ አዘጋጀህ የሚለውን ቃል ከቶ አላነበባችሁ ምን አላቸው ይላል ሕፃናት ከእናታቸው ጀርባ እየወረዱ ነበር ያመሰገኑት የአመት የመንፈቅ የአመት የአመት ተመንፈቅ የሁለት አመት ህፃናት ከእናታቸው ጀርባ እየወረዱ ዘንባባ ይዘው ሲያመሰግኑ አይሁድ ቅናት ያዛቸው አይናቸው ደምለበሰ ለበሰ ለምን እንዲህ ሆናል ብለው አመሰግኑ ታዲያ ምን ላድርግ ምስጋናው የባህርዬ ነው እነሱ ደግሞ እንዲያመሰግኑ አዎ እንዲህ ተብሎ ተጽፏል ቀድሞ ያን አላነበባችሁ ይህ ትንቢት የተናገረው ዳዊት ነው ዳዊትን ትንቢት ያናገርኩ ደግሞ እኔ ነኝ ያ ትንቢት ይፈጸም ዘንድ አለውና ዛሬ እየተፈጸመ ነው አላቸው እናንተ እነዚህን እንኳን ብትከለክሏቸው የቢታንያ ድንጋዮች መጥተው ያመሰግኑኛል አዋቂዎቹን ብትከለክሏቸው ተው ብትሏቸው ህፃናት ያመሰግኑኛል አለ ህፃናት ከእናታቸው ጀርባ እየወረዱ አዋቂዎቹን አፋቸው እንዲዘጉ በማስፈራራት አፋቸው እንዲዘጉ አደረጓቸው ተው ብሎ ከለከሏቸው መከልከል የማይችሉ እነዚህ ከነሱ አቅም በላይ የሆኑት ግን ህፃናትን መከልከል አይችሉም ህፃናት ከእናታቸው ጀርባ እየወረዱ ዘንባባ ይዘው አመሰገኑ ይላል የብሪታንያ ድንጋዮች እየተንከባለሉ መጥተው በሰው አንደበት አመሰገኑት ይላል ምስጋናው ወገኖቼ የባህሬው ነው ብናመሰግን ምንከብረውኛ ነን ወገኖቼ ቅዱሳን የሚያመሰግኑት በተሰጣቸው ጸጋ ነው የሚከብሩት እነሱ ናቸው የሚቀደሱት እነሱ ናቸው ብናመሰግን ምን ነን ምን ቀደሰውኛ ነን እሱ ምስጉን ነው በባህሪው እግዚአብሔር ምስጉን ነው በባህሪው ስለዚህ ጻድቁ አውነ ተክለ ሃይማኖት በሶስተኛው ቀን እግዚአብሔርን ፈጣሪውን አመስግኖታል ማለት ነው ስለዚህ ከዚህ በኋላ ስሙን ፍሳ ጽዮን ብለው እንግዲህ በዚህ ሁኔታ እንግዲህ ይሄ ነበረ እንግዲህ አደገ ታምራት እያደረገ ከዛም በኋላ በቤቱ በቤት በአጠቃላይ ድርቅ መጣ ርሃብ መጣ የድርቅ ጊዜ ሆነ በዚህ ጊዜ ነበረ እህል አበርክቶ ህፃኑ ህፃኑ ቅዱስ እግዚአብሔር ቅዱስ ሚካኤልን ባለ ማክበር በዓሉን እስከ ዛሬ ድረስ አስታጉለን አናቅም። አሁን ግን ሊታጎል ነው ብለው ሲጨነቁ ጸጋ ሂዶ ሲያለቅስ ቤተ መቅደስ ሂዶ ሲያዝን ሲጸልይ ሲለምን ሲማጸን እሷም ስትማጸን የእናቱንን ባጠጋ ብሎ በእጁ ያብስ ነበረ ይላል የወላችንን እንባ ያብስልን ጻድቅ ወገኖቼ የእናቱን እንባ ህፃኑ እናቱ ስታለቅስ ጠጋብሎ እንባዋን ያብስ ነበር ከለታት አንድ ቀን ምርር ብሎ እያለቀሰ ህፃኑ እያመለከተ ምንድን ነው ብላ የሆነ እቃ እንድታመጣ ያመለክታል እንቅብ ይዛ መጠች በጣቱ ሲባርከው የአንቅብ ይሞላል ዶቄት ይሞላል ቤቱ ሁሉ በበረከት ሞላ በበረከት ቅዱሳን በረከት ናቸው ወገኖች የእኛ በረከት ናቸው ቤቱ ሁሉ የሚፈልጉት ነገር ሁሉ ሞላ የዘይት ቤቱ የቅባት ቤቱ የእህል ቤቱ በአጠቃላይ የሚፈልጉት ነገር ሁሉ ከነሱ ተርፎ ለአገር ሁሉ እስከሚሰጡ ድረስ ምናልባት ይህንን ስንናገር አንዳንድ ሰዎች ተራታ ተረት የሚመስላቸው ሰዎች ሊኖሩ ይችላሉ የማያምኑ ሰዎች ኤልሳ ኤልያስ እኮ ወገኖቼ ኤልሳ እኮ ያቺን ምስኪን ሴት እኮ በቤቷ ውስጥ ትንሽ ዘይት ነበረች ባረከላት ቤቱ ሁሉ ዘይት ብቻ ሆነ አዎ ትንሽ ጥርኝ ዶቄት ነበረች ቤቱ ሁሉ ዶቄት አደረገው ቤቱን ሁሉ በበረከት በረከት በበረከት አደረገው አዎ እኮ ሚሳ ነው ነገር የለውም ወገኖቼ ስለዚህ የጸጋ ዛብ ቤት የቅድስት እግዚአብሔርያ ቤትም በረከት በበረከት ሆነ ይላ ቅዱሳን በረከት ናቸዋ ወገኖች ሲወለዱ ለዚህ ነው በመወለዱ ብዙዎች ደስ ይላቸዋል ያል ነው ለዚህ ነው ለብዙዎች ነው የተወለዱት ቅዱሳን በረከታችን ናቸው ቅዱሳን ድንግል ማርያም ለኛ በረከታችን ናት ጻድቁ ተክለ ሃይማኖት ለኛ በረከታችን ነው አድቁ አሁነ ገብረ መንፈስ ቅዱስ ለኛ በረከታችን ነው አዎ ቅዱሳን በረከታችን ናቸው ስለዚህ እነሱን ስማቸውን ስንጠራ ይባረካል ወገኖቼ የያዝነው ነገር ሁሉ ይባረካል ጸበላቸው ለእኛ በረከታችን ነው ከዚህ በኋላ አባቱ ፀጋዛብ የክነት የድቁና ትምህርት እያስተማረ አስተምሮ ከዛም በኋላ ድቁና ከአባ ጌሬሎስ ወስዶ ድቁና ቀብሎ ከዛም በኋላ ይላል እናት አባቱም አልቆዩም በህይወት አለፉ ሞቱ ከዛም በኋላ ጻድቁ ተክለ ሃይማኖት ቤቱን ይዞ እንግዲህ ከዚህም በኋላ ነው እናቱን ሀብት መጽቶ ለነዳያን ሰጥቶ ወደ ምናኔ ወደ ስብከት አጋንንት ወደ ማውጣት አ የወጣው ከዚህም በኋላ ነው የአባቱን ሀፍት ንብረት መጽቶ ለነዳያን ሰጥቶ ቤቱን እንደተከፈተ የመንግስተ ሰማያት በር ክፈተልኝ ቤቴን ቤቱን እንደተከፈተ ትቸወጥቻለሁ ስለዚህ ሰማያዊ ቤቴን ክፈትልኝ እግዚአብሔር ሆይ መንግስተ ሰማያትን ክፈትልኝ በዓለም ያለውን ቤት በምድር ያለውን ቤት እንደተከፈተ አለው ሰማያዊን መንገድ ክፈትልኝ ሰማያዊውን ቤት ክፈትልኝ የመንግስተ ሰማያትን በር ክፈትልኝ ብሎ ወደ ምናኔው ወጣ ነው የሚለው ከዚህም በኋላ እንግዲህ ወገኖች ከለታ አንድ ቀን አባታችን አውነ ሃይማኖት ቀስት ሞርወር አውሬ ማደን ፈረስ መጋለብ ዋና መዋኘት እነዚህ ነገሮች ሁሉ እንግዲህ በድሮ ጊዜ እንደዚህ የአንድ ክርስቲያን አንድ ወጣት ወይም አንድ ልጅ ሲያድግ የሚያደርጋቸው ነገሮች ናቸውና እንደዚህ ሆኖ ሲያድግ ሊቀ ቅዱስ ሚካኤል በረሃ ገብቶ አውሬ ሲያድን ቅዱስ ሚካኤል ተገልጦ ታየው ይላል ለውላችን ይታይል ቅዱስ አባታችን አቡነ ተክለ ሃይማኖትም እንደዚህ ባለ ገናንነት የማይህ ጌታዬ ማነህ አለው ቅዱስ ሚካኤልን ማለት ነው ቅዱስ ሚካኤል ተገልጾ ታየ ለአቡነ ተክለ ሃይማኖት ወደ አደን ወደ በረሃ በሄደበት ሰዓት ተገልጾ ታየ ይላል ቅዱስ ሚካኤል ዘውትር የምጠብቅህ ቅዱስ ሚካኤልም አለው በዚህ ገናነት በእንደዚህ ያለ ጌትነት ተገልጸ የማይህ ማነህ አለው ቅዱስ ተክለ ሃይማኖት ቅዱስ ሚካኤል ደግሞ ዘወትር የምጠብቅህ ከአንተ ይማልለይ እናትህን እና አባትህንም ስለ አንተ ከውሃ ስጥመትና ከምርኮ ያዳንኳቸው እኔ ቅዱስ ሚካኤል ነኝ ከእንግዲህ አውሬ አዳኝ አትሁን ሰውን ወደ እግዚአብሔር ለመመለስ ሰውን በትምህርት የምታድን ሁን እንጂ እንሆ እግዚአብሔር ጽኑ ስልጣን ሰጥቷሃልና ሙት ታስነሳ ዘንድ ድውያንን ትፈውስ ዘንድ አጋንንትን ታወጣ ዘንድ በመፍራት አንተን በመፍራት ይሸሹ ዘንድ ስምህ ከእንግዲህ በኋላ ካሁን ጊዜ ጀምሮ ፍሳ ጽዮን አይሁን ተክለ ሃይማኖት ይሁን እንጂ ትርጓሜውም ተክለ አብ ተክለ ወልድ ተክለ መንፈስ ቅዱስ ማለት ነው አለው ቅዱስ ሚካኤል ተመልከት ወገኖቼ አሁን ካሁን ጊዜ ጀምሮ ሰውን የምታድን ሰውን ወደ ጽድቅ አጥምደህ ሰውን ወደ በወንጌል አጥምደህ የጽድቅ ስራ የምታሰራ ወደ እግዚአብሔር የምታቀርብ እንጂ አውሬ የምታድን አትሁን ካሁን ሳት ጀምሮ ስምህ ፍሳጽዮን ሳይሆን ተክለ ሃይማኖት ትርጓሜውም ተክላብ ያብ ተክል የወልድ ተክል የመንፈስ ቅዱስ ተክል ማለት ነው ብሎ ነገረው ክብር ምስጋና ለእርሱ ይሁን ወገኖቼ ከዚህም በኋላ ይህንን ተነጋ የተነጋገረ ያለ ጌታች ቅዱስ ሚካኤል ይህን ሲነግራ ሲነግረው ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ከደቀ መዛሙርቱ ጋር እንደነበር ሆኖ መልከ መልካም ጎልማሳ መስሎ ታየው ይላል እንዴት ደስ ይላል ወገኖቼ አዎ ቅዱስ ሚካኤል ይህን ካለ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቅሞ በስጋ ከደቀ መዛሙርቱ ጋር እንዳለ ሆኖ ለሱ ደግሞ ታየው ደግሞ ታየው ጌታችንም ወዳጄ እንዴ ሰነበት ቸራለህን አለው አቡነ ተክለ ሃይማኖትም ጌታዬ ሆይ አንተ ማነህ አለው ልክ እንደ ቅዱስ ጳውሎስ ማለት ነው አዎ አንተ ማነህ አለው አዎ ቸራለህን ጌታዬ ሆይ አንተ ማነህ አለው አዎ ጌታችንም እኔ የዓለም መድኃኒት ኢየሱስ ክርስቶስ ነኝ በእናተ ማይጸን ፈጥሬ ያከበርኩህ እኔ ነኝ በተወለድክ በሶስተኛው ቀን አዱ አብ ቅዱስ አዱ ወልድ ቅዱስ አዱ ውቱ መንፈስ ቅዱስ ብለህ ታመሰግነኝ ዘንድ የምስጋና ሀብት ያሳደርኩብህ እኔ ነኝ እንዲህ ደስ ይላል ወገኖቼ ገድለ ቅዱሳን ደስ ይላል ተመልከቱ እግዚአብሔር ወገኖቼ የምናደርጋት ነገር ሁሉ ያለ እግዚአብሔር ረዳትነት ያለ እግዚአብሔር እግዚአብሔር ካላገዘን ማድረግ አንችልም አሁን ወደኋላ ተመልሶ ተመልከቱ ከፅንሰቱ ጊዜ ጀምሮ እሱ ከመወለዱ በፊት አባትናቱን እንዴት እንደረዳቸው እግዚአብሔር ያንን ነው እየነገረ ያለው አባትህን ከዛ አደጋ ጠብቄ እናትህንም ከአደጋ ጠብቄ አንተ እንድትገኝ ያደረግ አንተን የመረጥኩ እኔ ነኝ እኔ ፈጣሪህ እግዚአብሔር ነኝ ብሎ እየነገረው ነው ስለዚህ በተወለድክ በሶስተኛው ቀን ደግሞ የምስጋና ሀብት ያሳደርኩ እንድታመሰግነኝ የምስጋና ሀብት ያሳደርኩ እኔ ነኝ እያለው ነው ታመሰግነኝ ዘንድ የምስጋና ሀብት ያሳደርኩብን የነኝ በረሃብ ዘመን በቤት የሚያሻው ምግብ ሁሉ ቅቤው የስንዴው ዶቄት በእናት በአባት ቤት ይሞላ ዘንድ በእጅህ ሀብተ በረከት ያሳደርኩብህ እኔ ተመልከቱ ወገኖች ሀብተ በረከት አዎ የምስጋና ሀብተ ምስጋና ሀብተ በረከት በእጁ የሚባረከው የሚቀደሰው በእጁ የያዘው የሚባረከው በአንደበቱ የሚናገረው የሚፈወሰው የሚድነው ነው አዎ ይህንን ሁሉ የሰጡ እኔ ነኝ በእጅህ ሀብተ በረከት ያሳደርኩብህ እኔ ነኝ ያንን ሰው አንተን በተጣላ ጊዜ በነፋሳው ታር የሰቀልኩት በማት ጨንገር የገረፍኩት እኔ ነኝ ውሃ ጠምቶህ በለመንከኝ ጊዜ ከደረቁ መሬት የጣፈጠ ውሃ ያመነጨሁልህ እኔ ነኝ ከልጅነት ጀምሮ እስከ ዛሬ ድረስ ብዙ ታምራት ያደረግኩ በአንተ እጅ የታመሙትን ያዳንኳቸው እኔ ነኝ ወደፊትም አደርግልሃለሁ አለው ይህንን ብሎ በእጆቹ ባረከውና ንሳ መንፈሰ ቅዱሰ ብሎ የሹመትን ሀብት አሳደረበት ዳግመኛም በምድር ያሰርከው በሰማይ የታሰረ ይሁን በምድርም የፈታው በሰማይ የተፈታ ይሁን አንተን የሰማ እኔን መስማቱ ነው የላከኝ አባቴንም መስማቱ ነው አንተን እምብ ያለ እኔን እምብ ማለቱ ነው የላከኝ አባቴንም እምብ ማለቱ ነው ይህን ስልጣን ቀድሞ ለሐዋርያት ሰጥቻቸው ነበር ከሐዋርያትም ሹመትን የተቀበለ ጳጳሱ ጳጳስ ትሾምና ትሽር ትተክልና ትነቅል ዘንድ ስልጣን ሰጠው ይህንንም ያደረግኩልህ የጳጳሱን ቃል በመናቅ አይደለም የፍቅሬን ጽናት በአንተ እገልጽ ዘንድ ነው እንጂ ሐዋርያት ወዳልደረሱበት ህዝብ በመምህርነት እልክህ ዘንድ በሚካኤል ቃል ሀዲስ ስም አወጣሁልህ አንተም በማናቸውም ስራ ከነርሱ አታንስም አዲስ ሐዋርያ አድርጌሃለሁ ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ወገኖቼ የተናገረው አዲስ ሐዋርያ አድርጌሃለሁ የኢትዮጵያ ጳጳስ አድርጌሃለሁ ጵጵስና የተሰጠው ለጻድቁ ለአባታችን ለአቡነ ተክላይማኖት ነው ከጌታችን ከኢየሱስ ክርስቶስ ማለት ነው አዎ ጳጳስ በፓትርያርክ በጳጳስ ይሾማል አንተ ግን የምትሾመው በእኔ ነው በእኔ ቃል ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለዚህ አዲስ ሐዋርያ ስም አወጣውል አንተም በማናቸውም ስራ ከእነርሱ አታንስም አዲስ ሐዋርያ አድርጋለሁ ሰውን ሁሉ በእኔ ስም እያስተማርክ ታሳምን ዘንድ ሚካኤልም ባሰብከው ሥራ ሁሉ ረዳት ይሁንህ ሁልጊዜ ካንተ አይለይም በምትሄድበትም ጎዳና ሁሉ ርሱ መሪ ይሁንህ እኔም ባለ ዘመንህ ሁሉ አልለይህም ካለው በኋላ ሰላምታ ሰጥቶ አረገ ይላል ክብር ምስጋና ለርሱ የሆን ወገኖቼ እስከዚህ ድረስ ካየን ይበቃናል ወገኖቼ አሁን ይህን ሁሉ ያደረገ ማን ነው እግዚአብሔር ይህን ሁሉ ያከናወነ ማን ነው እግዚአብሔር ነው ያለ እግዚአብሔር ፈቃድ ወገኖቼ አሁን ከዚህ የምንማረው ክርስቲያኖች ኦርቶዶክሳውያን አማኞች ያለ እግዚአብሔር ፈቃድ የምናደርገው ነገር መኖር የለበትም። ያለ እግዚአብሔር እግዚአብሔር የሚያሰራን እሱ ነው እቅድ እንድናወጣ የሚረዳን እሱ ነው የሚያስፈጽም የሚጀምር የሚፈጽም እሱ ነው ስለዚህ ወገኖቼ ይህንን በዓል ስናከብር የጻድቁ ረዴት በረከት በእኛ ላይ እንዲያድር ነውና ሁላችሁም በያላችሁበት በዓሉን እንድታከብሩ የፈቀደላችሁ መድን ያለም ቸርነቱ አሁንም አይለየን ሁላችሁንም እግዚአብሔር ይጠብቃችሁ የጻዱቅ አባታችን የአውነ ተክለ ሃይማኖት ረዴት በረከት ይደርብን ሀገራችንን ሰላም ያደርግልን የእነዚህ ቅዱሳን ሀገር ናት ሀገራችን ወገኖቼ የእነዚህ ቅዱሳን ሀገር ናት የነ አውነ ተክለ ሃይማኖት ሀገር ናት የነ ቅድስት ክርስቶስ ሰምር ሀገር ናት የሁላችን ሀገር ናት ኢትዮጵያ ቅድስተ ሀገራችን አዎ አሁንም ተስፋ እንቆርጥም ወገኖቼ አ ዛሬም የሚያሳዝን ነገር ብናይ የሚያሳዝን ነገር ብንሰማ ዛሬም ጨለማ ቢሆንም ነገ ይነጋልና ነገ ብርሃን ያለንና ክርስቲያን ሁል ከሞት ባሻገር ህይወት አለ ትንሳ ያለ ብለን አዎ ከዚህ ዓለም ሌላ ዓለም አለ ብለን የምናስብ ጨለማው አልፎ ብርሃን ይመጣል ብለን የምናስብ ሰዎች ስለሆን ወገኖች ተስፋ ቆርጠም ሀገራችንን ሰላም ያደርግልን የጻድቁ ረዴት በረከት ይደርብን በመወለዱ ብዙዎች ደስ ይላቸዋል የሉቃስ ወንጀል ምዕራፍ 1 ቁጥር 14 ሁላችሁንም በያላችሁበት ይጠብቃችሁ በድጋሚ ለጻድቁ ለአባታችን ለአቡነ ተክለ ሃይማኖት አመታዊ በዓል ባለልደት ሁላችንንም ጠብቆ አደረሰን አደረሳችሁ ለዛሬ አመት ደግሞ ሁላችሁንም ጠብቆ በሰላም ያደርሳችሁ አሜን